Thank you.
አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ ዘር ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ደሃ እስኪ ከራሴ ልጀምር ወገዛ ምን ሰራው ለሀገሬ ልትነሳ። እስኪ ሁላችን ያከንክን ይቆጨ ከራብ ስደት ላይ ታጉቃ ቆየ። ሰማሽኝን ያለ ተጓዥ በሌለበት ደራሹ ሲበዛ መንገድ እንዳይመስልሽ አቋራጭ ሲበዛ። ይኸው ተራማጅሽ ሳይደል እየወጠ መንገድ ገዛው ሸክሙ የተሸክ እንዴት ያሳዝናል። ክፉ አረማመድ ስልቱ ላደረገ መንገድ አይሰደቡ ድሮ ባለ ገበሬ ካልገፋ ደግ ነው አፈሩ እህል አይታለም ጠጠር እየዘሩ ጽድቅ በነጠላ እየገመገሙ ያንተ ዘመን ካህን ያንቺ ዘመን ካህን ንፍግ ነው የሚመርቅ ደግ እየረገቡ። እስኪ እንተማመን እስኪ እንተማመን ከቦረበት እድል ተስፋ እየረጠፉ ስንቶች ነጋላቸው ከድሃ እንቅልፍ ላይ ህልም እየሰሩ። እስኪ እንተማመን እስኪ እንተማመን ከነፈረ ደዌ እሽ እያፈሰሱ በምስኪን ቁስል ላይ ስንቶች ተፈወሱ። እስኪ እንተማመን እስኪ እንተማመን ኮምፓ ሀገር ሊያጠና ሊሽር በታመመ ቤት ቆንጆ የሳይል ሀገሩን ባቆመ ደም ተፍቶ ባበላ ገፎ ባለበሰ ከሚነከስ እጁ ባጎረሰ ወይ ሀገር በፈታ ታስሮ በሰበሰ ሰምተሃል? እንዴት ነው ጠላት ነው ባልበረበዘበ ታስሮ ከምታሻው እንደለን ነበር። እስኪ መጀመሪያ መታሹ ፈትሻው የሽንቁጥ ምጸና ጋኛ ማደረ ሀገር ሳይገላ ይመጣለው የበድን ላይ ና ሳ ላይ
Yeah.